ሰላም ሰላም ቅዱሳን መላ ዓለም አላችሁ ኢትዮጵያና ከኢትዮጵያ ውጭም ያላችሁ በመላ ዓለም ሆናችሁ ኤልጂ ቤተክርስቲያን የምትከታተሩ ሰዎች ሁሉ አባተ ብሩካን ፕሮፌት ጆጭሮ ነኝ። ኤልጂ ቲቪ ቻናል ወርልድ ዋይድ ዛሬ አንድ ማስተቃ ለማስተላለፍ ወደ ሚዲያ ስክሪምት ቻለው እዝጋብሔር በግዘና በሳውስ ተጠብቆ ዛሬ ይሄ ማስተቃ እንዲያስተላልፍ እዝጋብሔር ስለአደረገ መላ ዓለም አላችሁ ሰዎች ሁሉ መጋቢት 15 ዕለት አሙስ ከማለዳ 12 ሰዓት ጀምሮ በዛን ቀን ህጥረት መንፈስ የሚመታበት የህጥረት ምራፍ የሚዘጋበት ቀን ስለሆነ መጋቢት 15 ዕለት አሙስ ከማለዳ 12 ሰዓት ጀምሮ በኤልጂ ቤተክርስቲያን ውስጥ ላይ እንገናኛለን። የኤልጂ ቤተክርስቲያን በዛን ቀን አሁን ከነበረ ፊጋ ቅዱስ ህንጻ ላይ ነው የነበረ ያምልኮ። ያ ፊጋ ቅዱስ ህንጻ ላይ ሳይሆን የሚሆነው ሲኤምሲ ሚካኤል ቤተክርስቲያን ጀርባ 100 ሜትር ገባ ብሎ ቤተክርስቲያናችን ይገኛል። ከተለያየ መላ ዓለም ያላችሁ ሰዎች ሁሉ ወደ ቤተክርስቲያን የምትመጡ ሲኤምሲ ሚካኤል ቤተክርስቲያን ጀርባ 100 ሜትር ገባ ብሎ ቤተክርስቲያን ላይ በዛን ቀን የመጣችሁ ፕሮግራም ላይ ተሳትፋላችሁ። በእለቱ ፕሮግራም የሚጀምረው ማለዳ 12 ሰዓት ጀምሮ በዛን ቀን ስራ ያጡ ሰዎች እንደው ደግሞ ነጋዶች መንግስት ሰራተኛ ከተለያየ ስራ የሰራችሁ መባረክ ያልቻላችሁ ቤታችሁ ባዶ የሆነ ኪሳችሁ ባዶ የሆነ በዛን ቀን በዶክመንት ላይ ይጸልያል፣ በሰርቲፊኬት ላይ ይጸልያል። ባንክ ኢዳ ያላችሁ ሰዎች ሁሉ የባንክ ኢዳ ዶክመንት ይዛችሁ ትመጣላችሁ። በማለዳ 12 ሰዓት ጀምሮ ቤተክርስቲያን በሩ ይከፈታል። በመላ ዓለም ላይ የምትወጡ ሰዎች በዛን ቀን የጥረት ምዕራፍ የሚዘጋበት ቀን ነው። የጥረት ምዕራፍ ይዘጋል። የድህነት ምዕራፍ፣ የባዶነት ምዕራፍ፣ ሰርታችሁ መባረክ ያልቻላችሁ፣ እየነገዳችሁ መባረክ ያልቻላችሁ፣ ስራ የሰራችሁ መባረክ ያልቻላችሁ ነጋዶች፣ መንግስት ሰራተኛም እንደው ደግሞ ቢዝነስ የሚሰሩ ሰዎች ሁሉ በእለቱ የጥረት ምዕራፍ የሚሰበርበት ቀን ስለሆነ ዶክመንት ይዛችሁ፣ ባንክ ቡኮች ይዛችሁ፣ ሰርቲፊኬት ይዛችሁ ተምራችሁ ወደ ስራ ያልገባችሁ፣ ስራ ደግሞ የገባችሁ ደግሞ የስራ ለውጥ የምትፈልጉ ሰዎች ሁሉ መጋቢት 15 በኤልጂ ቤተክርስቲያን ላይ ሁላችን እንገናኛለን። ቤተክርስቲያኒቱ ሲኤምሲ ሚካኤል ቤተክርስቲያን ጀርባ 100 ሜትር ገባ ብሎ ቤተክርስቲያን ይገኛል። በዛን ቀን የምትመጡ ሰዎች ሁሉ በመኪና ፓርኪንግ ምንም ችግር አይኖርም፣ ቦታ ተዘጋጅቷል። ደግሞ እናቶችም አባቶችም ቤተክርስቲያኒቱ ፎቅ ላይ ሳይሆን ቤተክርስቲያኒቱ አዳራሽ ውስጥ ነው ፕሮግራም የሚደረገው። ቤተክርስቲያኒቱ አሁን ከነበረችበት ቦታ ሺፍት ስለቀየረች ከዚህም በፊት እያመለከ የነበረች የፊጋ ቅዱስ ህንጻ ላይ ቦታ ስለተቀየረ አሁን ቤተክርስቲያኑ ግንባታ ቦታ አልቋል። ተገምቶ ስላለቀ በዛን ቀን አዲሱ ቤተክርስቲያን ላይ አምልኮ እናደርጋለን። በዛን ቀን የእግዚአብሔር ክብር የእግዚአብሔር ኃይል ይገለጣል። አገልጋዮችም ነቢያቶችም መላ ዓለም ያላችሁ ሰዎች ሁሉ በዚህ ፕሮግራም መታችሁ እንድትካፈሉ በጌታ ፍቅር ይጋብዛለሁ። በዛን ቀን ቅባት የምትካፈሉበት ቀን፣ ጸጋ የምትካፈሉበት ቀን ይሆናል። የእግዚአብሔር እጅ ይገለጣል። የድህነት ምዕራፍ ይዘጋል። የባዶነት ምዕራፍ ይዘጋል። እንደው ደግሞ በተለያየ ህመም ውስጥ ያሉ ደግሞ ሰዎች በአኪም መፍትሄ ያጡ ይጸልያል። በተለያየ ጥያቄ ውስጥ ያሉ ደግሞ ሰዎች ከጥያቄ ነጻ ይወጣሉ። የናዝረቱ ኢየሱስ ክርስቶስ ወንጌል በኃይልና በስልጣን ይሰበካል። መጋቢት 15 ኤልጂ ቤተክርስቲያን አይቀርም። በማለዳ 12 ሰዓት ጀምሮ ሲኤምሲ ሚካኤል ቤተክርስቲያን ጀርባ 100 ሜትር ገባ ብሎ ቤተክርስቲያናችን ይገኛል። ከመገናኛ የምትመጡ ሰዎች ሁሉ ሲኤምሲ ሚካኤል ብላችሁ ትወርዳላችሁ። ከሲኤምሲ ሚካኤል ወደ ወሰን የሚወስዱ መንገድ 100 ሜትር ገባ ብሎ መንገድ ታገኛላችሁ። በዚህ ፕሮግራም ላይ ሁላችሁ መታችሁ እንድትሳተፉ በጌታ ፍቅር ይጠይቃችኋለሁ። ፕሮግራም የሚጀምረው በማለዳ 12 ሰዓት ጀምሮ የህጥረት ምዕራፍ የሚሰበርበት ቀን ነው። መጋቢት 15 አሙስ ከማለዳ 12 ሰዓት ጀምሮ በቡክ ላይ፣ በዶክመንት ላይ፣ በፓስፖርት ላይ፣ በተለያየ ሰርቲፊኬት ላይ፣ በባንክ ኢዳ ላይ በሚጸለበት ቀን ስለሆነ ሁሉ ሰዎች በማለዳ 12 ሰዓት ጀምሮ ኤልጂ ቤተክርስቲያን እንገናኛለን። እግዚአብሔር ይባርካችሁ። ኢትዮጵያና ከኢትዮጵያ ውጭም የሚመጡ ሰዎች ሁሉ ይሄ ፕሮግራም በቴሌቪዥንም በዩቲዩብም የሚታዩ ሰዎች ሁሉ በዛን ቀን ሁላችሁን ሆነ ተካፈሉ። እግዚአብሔር ይባርካችሁ። ለይሁዳ አንበሳ ሁሉ ይቻላል። እምነት ይስራል። ሰላም يا
የምስራች ለመላው የልጅ ቲቪ ቤተሰቦች እንኳን ደስ አላችሁ። ታላቅ መንፈሳዊ ፕሮግራም በአዲስ አበባ ኤልጄ ቤተክርስቲያን መጋቢት 15 ሐሙስ ከማለዳው 12 ሰዓት ጀምሮ። በዚህ ዕለት የእግዚአብሔር ሰው ሚጀርዋን ነብዮች ጥሮ ለተለያዩ ሰዎች በቡክ በዶክመንትና በበረካታ ጉዳዮች ላይ ጸሎት የሚያደርግ ይሆናል። እግዚአብሔርም ተአምራትን ያደርጋል። ላዘኑ በትንቢት መንፈስ መጽናናት፣ ለታመሙና በስራት ውስጥ ላሉ በኢየሱስ የስሙ ኃይል መፈታት ይሆናል። ወንጌል በኃይልና በስልጣንም ይሰበካል። አሁኑኑ ቀጠሮ ያዙ። መጋቢት 15 በልጅ ቤተክርስቲያን አዲሱ ያምልኮ ስፍራ አይቀርም። ከወዳጅ ዘመዶ ጋር በመገኘት የዚህ ታላቅ በረከት ተካፋይ የሆኑ ዘንድ ጋብዘኖታል። ልዩ የሆነ ያምልኮ የቃል የትንቢት የፈውስና የነጻ መውጣት ጊዜ ይኖረናል። አያምልጦ። ፕሮግራሙ የሚካሄደው በአዲሱ ያምልኮ ስፍራ ሲሆን ከመጋቢት 15 በፊት ያለው ያገልግሎት ጊዜ ግን በቀድሞ ያምልኮ ስፍራ እንደሚቀጥል አጥብቀን እናሳስባለን። ከመጋቢት 15 በፊት ለምትመጡ ቅዱሳን በቀድሞ ያምልኮ ስፍራ ማለትም ፊጋ የትራፊክ መብራት እንደተሻገሩ ቅዱስ ህንጻ 5ኛ ፎቅ ላይ የምታገኙን ሲሆን፣ መጋቢት 15 ጀምሮ ደግሞ ለምትመጡ ቅዱሳን በአዲሱ ያምልኮ ስፍራ ማለትም ሲኤምሲ ሚካኤል ጀርባ 100 ሜትር ገባ ብሎ መሆኑን አጥብቀን ለማሳሰብ እንወዳለን። ለበለጠ መረጃ 0940328832 አሊያም 0900066126 ላይ ያገኙናል። ለይሁዳ አንበሳ ሁሉ ይቻላል። ኤልጄ ቲቪ ወርልድዋይድ